ሚስ ሚሚ የጥናት ማዕከል በኢትዮጵያ የመጀመሪያው የጥናት ማዕከል በሰሚት ኮንዶሚኒየም ተማሪዎች ከ11 ሰዓት በኋላ እኛ ጋር እየመጡ የሚያጠኑበት የተሟላ የጥናት ማዕከል ከድንቅ መምህራን ጋር ተደራሽነታችንን ለማስፋት በዩቲዩብ ቻናል መምጣታችንን ስናበስሮ በታላቅ ደስታ ነው። ሚስ ሚሚ ዩቲዩብን ሰብስክራይብ በማድረግ ቤተሰብ መሆኑን እንዲሁም ደግሞ የደውል ምልክቷን በመንካት በየቀኑ የሚለቀቁትን መልእክት እንዲደርሶት ይተባበሩን። እንዴት ናችሁ? ሚስተር የማታ ነኝ ከሚስ ሚሚ ማስጠኛ ማዕከል። ዛሬ ስለ ሎጋሪዝም አንዳንድ ኤግዛምፕሎችን እንሰራለን። በባለፈው ቪዲዮ ላይ ፕሮፐርቲስ ኦፍ ሎጋሪዝም አይተን ነበር። በእነሱ ፕሮፐርቲ ላይ 7 ፕሮፐርቲዎች አሳይቻችኋለሁ። በእነሱ ፕሮፐርቲ ላይ ምን እንሰራለን? ኤግዛምፕል እንሰራለን ማለት ነው። ስለዚህ የመጀመሪያው ፕሮፐርቲ ምንድን ነበረ? ስለ መልቲፕሊኬሽን ሩል ነበረ። ሁለት ነምበሮች በመልቲፕላይ ከተያዙ ወደ ምን ትራንስፎርም ይሆናሉ ብያችሁ ነበር? ወደ አዲሽን ትራንስፎርም ይሆናሉ ብያችኋለሁ። ስለዚህ ኤግዛምፕል እንውሰድ እስኪ። ኤግዛምፕል 1 ሎግ ራዲካል 2 ታይምስ 8 ብንሰጥ ራዲካል 2 ታይምስ 8 ብንሰጥ ኢንቤስ 2 ብንባል ይህንን እነዚህ ታይምስ ከሆኑ ወደ ምን ትቀይራላችሁ? ወደ ፕሮዳክት ወደ አዲሽን ሩል ትቀይራላችሁ ማለት ነው። አዲሽን ሩል እቺ ራዲካል 2 ናት። ራዲካል 2 ስለዚህ ወደ ምን ቼንጅ ይሆናል? ሊሚት ሎግ ራዲካል 2 ኢንቤስ 2 ፕላስ ሎግ 8 ኢንቤስ 2 ይቀየራል ማለት ነው። ይሄ ኢኳልስ ቱ ራዲካል 2 ሚንስ ራዲካል ኤክስ ሚንስ ራዲካል ኤክስ ሚንስ ምን ማለት ነው? ኤክስ ዘ ፓወር ኦፍ 1/2 ማለት ነው። እቺ እንዳትረሷት። ኢንዴክስ ቫልዩ 3 ቢሆን ኤክስ ዘ ፓወር ኦፍ 1/3 ማለት አሁን ራዲካል ኤክስ ከተባላችሁ ማለት ኢንዴክስ ቫልዩ ስንት ናት ማለት ነው? ሁሌም 2 ናት ማለት ነው። ስለዚህ ይሄ ወደ ምን ቼንጅ ይሆናል? ሎግ ቱ ዘ ፓወር ኦፍ 1/2 ኢንቤስ 2 ማለት ነው። ፕላስ 8 ሚንስ ቱ ዘ ፓወር ኦፍ 3 ሎግ ቱ ዘ ፓወር ኦፍ 3 ኢንቤስ 2 ማለት ነው። ስለዚህ እቺ እንደምን ትመጣለች? እቺ እንደ ኮኤፊሺየንት እዚህ ጋር ትመጣለች። እቺም እንደምን ትመጣለች? እንደ ኮኤፊሺየንት እዚህ ጋር ትመጣለች ማለት ነው። ስለዚህ 1/2 ማለት ነው ሎግ 2 ኢንቤስ 2 ፕላስ ሎግ እዚህ ጋር ማን ትመጣለች? 3 ትመጣለች። ሎግ 2 ኢንቤስ 2 ይሄን ሎግ 2 ኢንቤስ 2 ስንት ነው ብያቸዋለሁ። ሎግ ቢ ኢንቤስ ቢ ከሆነ ቢ ግሬተር ዛን 0 እና ቢ ዲፈር ፍሮም 0 ከሆነ ወደ ምንድነው ቫልዩ ቢካም የሚያደርግ ወደ 1 ነው። ኤስ 1 ነው። ስለዚህ ዘ ረስት ኢዝ 1/2 ፕላስ 3 እሺ እንዴት ነው የምንደምረው? ኢኳልስ ቱ የጋራ ስንት አለ? 2 አለ። 2 ዲቫይድ ባይ 2 1 ታይምስ 1 ፕላስ 2 ዲቫይድ ባይ we have 1 here 2 divided by 1 2 times 3 6 here the result will be 7/2 ይሆናል ማለት ነው። ስለዚህ ሎግ ራዲካል 2 times 8 in base 2 will be the result is 7/2 ይሆናል ማለት ነው። እሺ ቀጣይ ሌላ ኤግዛምፕል ነው ሰድ እስኪ። እሺ አሁን ኮሽንት ሩል ንግስቲ ሎግ ራዲካል 8/2 in base 2 እቺን እንስራ እስቲ። ይሄ ደግሞ እነዚህ ምንዳቸው ኮሽንት ወይም ዲቪዥን ናቸው ማለት በፍራክሽን የተቀመጡ። ስለዚህ በፍራክሽን ከተቀመጡ ወደ ምን ይቀየራል? ወደ ሰብስትራክሽን ይቀየራል ማለት ነው። ስለዚህ ወደ ሰብትራክሽን ሲቀየር ምን ይሆናል ማለት ነው? ሎግ ራዲካል 8 ኢን ቤዝ 2 ማይነስ ሎግ 2 ኢን ቤዝ 2 ማለት ነው። ይሄ ደግሞ ኤ ዘ ፓወር ኦፍ 1/2 ማለት ነው። እዚ ኢኳልስ ቱ ሎግ ኤ ዘ ፓወር ኦፍ 1/2 ኢን ቤዝ 2 ማለት ነው ማይነስ ሎግ 2 ኢን ቤዝ 2 ምንድን ነው? 1 ነው። እቺ ምንድን ናት? 1 ነው ማለት ነው። ስለዚህ 1 ተካላችሁ 8 ሚንስ 3 ዘ ፓወር ኦፍ ኖ 2 ዘ ፓወር ኦፍ 3 ማለት ነው። ኢኳልስ ቱ ሎግ
3 ዘ ፓወር ኦፍ ኖ 2 ዘ ፓወር ኦፍ 3 ታይምስ 1 ኦቨር 2 3 ኦቨር 2 ይሆናል ማለት ነው። 8 ሚንስ 2 ዘ ፓወር ኦፍ 3 ስለሆነ 2 ዘ ፓወር ኦፍ 3 ስለሆነ 3 ታይምስ 1 ኦቨር 2 ደግሞ 3 ኦቨር 2 ይሆናል። ኢምቤዝ ትዋለች ማለት ነው ማይነስ 1። ስለዚህ የት ትመጣለች? እንደ ኮኤፊሺየንት እዚህ ጋር ትመጣለች። ስለዚህ እዚህ ኳልስቱ 3 ኦቨር 2 ኖ 3 ኦቨር 2 ሎግ 2 ቤዝ 2 ማይነስ 1 ይሆናል ማለት ነው። ስለዚህ ይሄ ስንት ነው የሚሆን? አንድ ነው የሚሆን 1 ታይምስ 3 ኦቨር 2 3 ኦቨር 2 ስለዚህ 3 ኦቨር 2 ማይነስ 1 ይሆናል ማለት ነው። የጋራ ማን ትወስዳላችሁ? 2 ትወስዳላችሁ። የጋራ 2 ትወስዳላችሁ። እሺ 2 ዲቫይድ ባይ 2 1 1 ታይምስ 3 3 ማይነስ በውስጣችን እዚህ ጋር ማን አለች? አንድ አለችና 2 ዲቫይድ ባይ 1 2 2 ታይምስ 1 2 ይሆናል ማለት ነው። ስለዚህ 3 ማይነስ 2 ኢኳልስ ቱ 1 ኦቨር 2 ይሆናል ማለት ነው። 1 ኦቨር 2 ይሆናል ማለት ነው። እስቲ ሶስተኛ ኤግዛምፕል እናያለን። እስኪ እሺ ሶስተኛ ኤግዛምፕል ደግሞ ሎግ ራዲካል 2 ኢምቤዝ ራዲካል 8 ብንሰጥስ? ይሄ እንዴት ነው የምንሰራው? ይሄን ለመስራት ፈርስት ዩ ሃቭ ቱ ራይት አስ ኤ ፓወር ፎርም መጀመሪያ እንደምትጽፋላችሁ እንደ ፓወር ፎርም ትጽፋላችሁ። ስለዚህ ሎግ ራዲካል 2 ሚንስ ቱ ዘ ፓወር ኦፍ 1 ኦቨር 2 ይሆናል። ኢምቤዝ ራዲካል 8 ሚንስ 8 ዘ ፓወር ኦፍ 1 ኦቨር 2 ይሆናል ማለት ነው። ስለዚህ እዚህ ኳልስቱ 8 ሚንስ ቱ ዘ ፓወር ኦፍ 3 ዜን ሎግ ቱ ዘ ፓወር ኦፍ log to the power of log to the power of 1 over 2 in base 8 means to the power of 3 times 1 over 2 to the power of 3 over 2 ይቀየራል ማለት ነው። ስለዚህ የሎጋሪዝም ቫልዩ እንደምን ይመጣል ብያችኋለሁ? እንደ ኑሜሬተር ይመጣል። ኢምቤዝ ቫልዩ ደግሞ እንደምን ይመጣል? እንደ ዲኖሚኔተር ኮኤፊሺየንት ላይ ይመጣል ማለት ነው። ዛት ሚንስ ኢኳልስ ቱ 1 ኦቨር 2 ኦቨር 3 ኦቨር 2 ሎግ 2 ኢምቤዝ ይሆናል ማለት ነው። 2 ኢምቤዝ ይሆናል ማለት ነው። ወደ ምን ቼንጅ ይሆናል? 1 ኦቨር 2 ኦቨር 3 ኦቨር 2 ሚንስ ይሄን ሪስፕሮካል ምን ማድረግ ነው? ማባዛት ማለት። ስለዚህ ፈርስት ዩ ሃቭ ቱ ሪፕሮኬት this value and multiply by this. The reciprocal of 3 over 2 means 2 over 3. Then 1 over 2 times 2 over 3 means 1 over 2 times 2 over 3 log 2 እንዴስ 2 ማለት ነው። ያ ማለት ይሄን ገልብጣችሁ ማባዛት ማካፈል ስለሆነ ገልብጦ ማባዛት ፍራክሽን ስናካፍል አንዱን ገልብጠን ማባዛት ነው። ስለዚህ 1 times 2 2 times 3 6 2 by 2 ጠፋል 1 over 3 ይመጣል። ኢኳልስ ቱ 1 over 3 ሎግ 2 ኢንቨስት ይሆናል። ኢኳልስ ቱ 2 ኢንቨስት ሚንስ 1 ታይምስ 1 ኦቨር 3 1 ኦቨር 3 ይሆናል ማለት ነው። ታንክስ ፎር ዋቺንግ ዶንት ፎርጌት ሰብስክራይብ ላይክ ኤንድ ሼር ጉድ ባይ